الله الله أزلي القديم، الله الله أبدي النعيم. آمنا بالله واليوم الآخر، ثبنا إلى الله باطن ظاهر. أصم رسالي لله كان يجرع قتال كما كان ثمن. من يمر كبيت أنت يا رحمن، نبي لك ذاك هل لك. በዓለማችን ላይ በተለያዩ ሀገራት የተለያዩ የስፖርት ክለቦች ይገኛሉ። እነዚህ ክለቦች እንደ መስራቾቻቸው ፍላጎት የተለያዩ ዓላማዎች ሲኖራቸው ስፖርቱን በመጠቀም ዓላማቸውን ለማሳካት ይሰራሉ። በሀገራችን ካሉ የስፖርት ጀማዎች ውስጥ ከ3 አስርተ ዓመታትን አልፎ 40 ዓመትን ሊያስቆጥር ጥቂት ዓመታት የቀሩት የአወሊያ የዳዕዋ ስፖርት ክለብ አንዱ ነው። የአወሊያ ዳዕዋ ስፖርት ክለብ አመቱ ሙሉ ስፖርትን ከዳዕዋ ጋር ዋህዶ ከሸዋል እስከ ሻዕባን ድረስ አመቱ ሙሉ የክለቡን አባላትና ተሳታፊዎች በእድሜ ለይቶ ሲያሰለጥን ሲያወዳደር ሲያጫውት ቆይቷል። በየአመቱ እንደተለመደው የዘንድሮንም አመታዊ የመዝጊያ ፕሮግራም በደመቀ መልኩ በማሰናዳት አከናውኗል። በዘንድሮው የመዝጊያ ፕሮግራም ላይ የተለያዩ ውብ ደማቅና አስተማሪ ዝግጅቶችን ያከናወነ ሲሆን የጀማው አባላት ሜዳውን ለውድድር ዝግጁ ማድረግ የጀመሩት ከማለዳው ጀምሮ ነው። ጎሎችን መረብ ማልበስ፣ የመጫወቻ ሜዳዎችን ማስመር ተቀዳሚ ስራዎቻቸው ነበሩ። የመዝጊያ ስነ ስርዓቱ ላይ ለመታደም የተለያዩ የጀማው የረጅም ጊዜ አባላትና ወዳጆች በጠዋቱ ወደ አወሊያ ሜዳ በመድረስ ቦታቸውን ይዘዋል። በፕሮግራሙ ላይ ዶክተር እንድሪስ መሐመድን ጨምሮ የጀማው መስራች የሆኑት ኡስታዝ አቡበከር አብደላ እና ኡስታዝ ናስር መሐሙድ በክብር እንግድነት ተገኝተዋል። በፕሮግራሙ ላይ ንግግር ያደረጉት የጀማው አሚር ሼክ ያሲን ሰማን ስለ ጀማው አመሰራረት ሂደትና አሁን ያለበትን ደረጃ ጨምሮ አበይት ያሏቸውን ጉዳዮች አንስተዋል። በቅድሚያ ጥራችንን አክብራችሁ የተገኛችሁልን አሊሞቻችንና ሙረቦቻችን ሼኮቻችን፣ እንዲሁም 30 ዓመታትን ተሻግሮ ወደ 40 ዓመት እየተጠጋ ባለው የአወሊያ የዳዕዋ ስፖርት ክለብ ጉዞ ላይ ሁሌም ከጎናችን ያላችሁ የአወሊያ ትምህርት ቤት አስተዳደር አመራሮች፣ ጥሪ የተደረገላችሁ እንግዶችና ስፖርተኞች፣ የጀማ አባሎቻችን ጥሪያችን አክብራችሁ በመገኘታችሁ ሼክ ያሲን ሰማን አክለውም ጀማአው በ1980 በኡስታዝ ናስር መሐሙድ እና ሼክ አቡበከር አብደላ አማካኝነት ወጣቶች ካሉበት የተለያዩ ቢያዎች በሚወዱት ኳስ አማካኝነት ወደ ዲን እና የአማረ ስነ ምግባር እንዲመጡ ለማድረግ የተጀመረ መሆኑን አውስተዋል። ሼክ ያሲን አክለውም የአወሊያ ዳዕዋና ስፖርት ክለብ ላለፉት ዓመታት ከተለያዩ የአዲስ አበባ ሰፈሮች ወጣቶቹን እየሰበሰቡ ተርቢያ በማድረግ ወጣቶችንና ታዳጊዎችን ለዑለማነት ዳዒነት ብሎም በእግር ኳስ ዘርፍ ለሀገር ኩራት የሆኑ ተጫዋቾችን ማፍራት መቻሉን ተናግረዋል። ጀማው ከዳዕዋና ስፖርቱ ባለፈ በኢስላማዊ አንድነት በመተሳሰር የተቸገረውን በመርዳት ቆይቷል። ከዚህም ውስጥ የጀማው የቀድሞ አሚር ወደ አኸራ ሲሄዱ ለቤተሰቡ በሀገር ውስጥና በውጭ ያሉትን የጀማውን አባላት በማሰባሰብ ቤት መግዛታቸውንና የጀማው አባል የሆነ ታዳጊ ሁለት ኩላሊቱ ፌል ማድረጉን ተከትሎ ከ500,000 ብር በላይ የሕክምና ድጋፍ ማድረጉን ገልጸዋል። የአወሊያ ዳዕዋና ስፖርት ክለብ አሚር ሼክ ያሲን ሰማን በስተመጨረሻም ጀማው የታዳጊዎችን ወጣቶችን ስልጠና በማስፋት በዳዕዋ ስፖርት፣ በማህበራዊ ኢኮኖሚያዊ ዘርፎች ላይ ፕሮጀክቶችን በመቅረጽ በዘመናዊ መልክ ክለቡን ለማደራጀትና ለኡመቱ አንድነትና ከፍታ የሚጠበቅባቸውን ለማድረግ ዝግጅት ላይ መሆናቸውን አውስተዋል። ለጀማዑና ለመዝጊያው ዝግጅት ላቅ ያለ አስተዋጽኦ ያበረከቱትንም አመስግነዋል። ህጻናትና ታዳጊዎችን በመንዙማ በነሺዳ በግጥምና የተለያዩ ኢስላማዊ የጥበብ መንገዶችን በመጠቀም የነቢያችን ሰለላሁ ዐለይሂ ወሰለም ፍቅርና በኢስላማዊ ስብዕና በመቅረጽ የሚታወቀው ኡስታዝ እንድሪስ መሐሙድና ተማሪዎቹ የፕሮግራሙ ሌላ ድምቀት ነበሩ።
ከዋናው ጨዋታ በፊት የራህማና ነስር ታዳጊ ተጫዋቾች በግማሽ ሜዳ ላይ ጨዋታ ያደረጉ ሲሆን ይህም የአወሊያ ዳዕዋ ስፖርት ጀማዓ ታዳጊዎችን ስፖርትን በመጠቀም ተርቢያ አድርጎ ንቁ ፈጣን ጠንካራና በተርቢያ ያደገ ስነ ምግባር ያለው ትውልድ ለመፍጠር እየሰራ ያለውን ስራ ያሳየ ነው። الله الله أزلي القديم الله الله أبدي النعيم آمنا بالله واليوم الآخر تبنى إلى الله باطن ظاهر أصم الأسفاري لله وكان يجرع كتار كما كان ثمن من يمر كبيت أنت يا رحمن ከዋናው ግጥሚያ በፊት የተደረጉ የታዳጊዎች የጁኒያ ውስጥ እርምጃ ውድድር የታዳሚውን ትኩረት ስበዋል። ታዳጊዎች እንቁላል በማንኪያ ይዞ ሳይሰበር ውድድሩን የመጨረስ መርሃ ግብር የታዳጊዎቹን ትግስትና ብልህነት ያሳየ ነው። ከውድድሩ መጀመር በፊት በአወሊያ ዳዕዋ ስፖርት ክለብ ውስጥ በአባልነት ከ25 ዓመታት በላይ የቆየው ወንድም ሙህዲን ያሲን ስለ መዝጊያው ፕሮግራም አጠቃላይ ምንነትና ሂደት ለሃሪማ ቴሌቪዥን የሚከተለውን ብሏል። ዛሬ እየተደረገ ያለው እንደ ሁልጊዜው አመታዊ የዙር ውድድሮች በአወሊያ ዳዕዋ ስፖርት ክለብ ማሐከል ቡድኖች ማሐከል በስድስት ቡድኖች ማሐከል ሲካሄድ የነበረውን የዙር ውድድር የፍጻሜና አመታዊ የመዝጊያ ክብረ በዓላችንን እያከበርን ነው። ዛሬ በነስር ቡድንና በራህማ ቡድን ማሐከል የሚደረግ የፍጻሜ ውድድርና እንዲሁም አጠቃላይ ሲደረጉ ከነበሩ አመቱ ሙሉ ሲደረጉ ከነበሩ የነበሩትን ውድድሮች የመዝጊያ የተለያዩ በዓሎች ክብረ በዓል ነው ማለት ነው። ያም ምንን ያካትታል? የታዳጊ ህፃናቶች ውድድር እነሱም እንደዚሁ በተለያየ ውድድሮች ሲያደርጉ ቆይተው ዛሬ መዝጊያቸውና የፍጻሜያቸውን ጨዋታ ያደርጋሉ። እንዲሁም የተለያዩ ሽልማቶችና አመቱ ሙሉ መልካም ስነ ምግባር ሲያሳዩ የነበሩ ወንድሞች የሚሸለሙበት የመዝጊያ ውድድር ነው ማለት ነው ዛሬ። ወንድም ሙህዲን ያሲን አክሎም ጀማዓው ከተመሰረተ ጀምሮ ያሳካቸውን ስኬቶችና ውጤቶች ገልጿል። አወሊያ ዳዕዋ ስፖርት ክለብ ቢያንስ ላለፉት 36 ዓመታትና ከዛ በላይ ለሆኑ ዓመታት ጊዜ ማህበረሰቡን ወጣቶችን በመቅረጽና ከተለያዩ አካባቢዎች እግር ኳስን መሰረት በማድረግ ስፖርቱን መሰረት በማድረግ አምጥቶ የስነ ምግባር በማነጽ ተርቢያ በማድረግ የሚገኝ የዳዕዋ ስፖርት ክለብ ነው ማለት ነው። ይሄ ዳዕዋ ስፖርት ክለብ ባሳለፋቸው ዓመታት በጣም ትልልቅ ስኬቶችን ማስመዝገብ ችሏል። ትልልቅ ሸኾች፣ ትልልቅ ዱዓቶች አሁን በየመስጂዱ ሆነው ህዝቡን በማነጽና ህዝቡን በመምራት ላይ የሚገኙ ትልልቅ መሻይኾች ከዚህ ሜዳ መነሳት ችለዋል። በተለያዩ አህዋል ላይ ኖረው በተደረገላቸው ዳዕዋ ወደዚህ ሜዳና ወደዚህ ጀማ በመቀላቀልና ተርቢያው በማግኘትና ወደ እስላማዊ ህይወትን በመመስረት ትልልቅ መሻይኮችን ማፍረት ተችሏል ማለት ነው። እንዲሁም በስፖርት ዘርፍ ደግሞ በሀገር ደረጃ አንቱ የሚባሉ ትልልቅ ስኬት ያስመዘገቡ ሀገራችን ላይ ባሉ ትልልቅ ክለቦች ላይ ውጤታማ በመሆን እንደ አንዋር ያሲን፣ አንዋር ሲራጅን፣ እነ ካሊድ መሐመድን የሚያካክሉ ትልልቅ በስፖርት ክህሎታቸው በቃ አንደኛ የሆኑ ልጆችን ማፍራት ተችሏል በስፖርቱ ዘርፍ። እንዲሁም እዛ ስፖርት ላይ ደግሞ የሚታወቁበት የዚህ የአወሊያ ዳዕዋ ስፖርት ክለብ ተጫዋቾች የሚታወቁት በሄዱበት ቦታ ሁሉ በተለየ መልኩ ስነ ምግባር ላይ በጣም ተወዳጅና በጣም ጥሩ ተቀባይነት ያለው ስነ ምግባር በመያዝ በአሰልጣኞች፣ በክለብ አመራሮች ሁሉ በጣም የተወደዱ ልጆችን ማፍራት ተችሏል ማለት ነው። እነዚህ ልጆች ብሔራዊ ቡድን ላይ በመጫወት አገርን በመወከል 120 ሚሊዮን ህዝብን የሚወክለውን ብሔራዊ ቡድን በመምራት ጭምር ትልልቅ ስኬቶችን ማሳካት ችለዋል። ፕላስ ደግሞ ከአሰልጣኝነት ከተጫዋችነት ሲገለሉ
أهون درس يبيرة ودن بمسلطن نانوار ياسين تلل الجدلوشن يفتسمو نو ستيل نسوم كلفوا ولا ستيل بزيت ولد راسو إن محمد ناصر ميبالو يتبيا بنان ميأكلو تلل كلوشن بممرات لي ميجانيو تجواشوشن بسبورت زرف مفرات تشلو المالتنا وندم هدين ياسين يا أول يا دعوة سبورت كلب كدعوة نا سبورت بالفة يا بركة توناس تواصو قلت سؤال أول يا دعوة نا سبورت كلب بغير كواسونا وي بسبورت لاي بتشا يتحتر وين انتن يتقدب سايحون إسلاموي أستمروشنا هلنتنا يسلمنا بحري مسارت بادرغ ملكو يتليا يو محبراوي چگروشن لمفتات ينكا ساكسا كجماعة وطاتوش جماعة وندمو تشاتشن يتلا يو دنياوي دقاف مياس فلقاتش وندمو تشاتشن كنسو جمرو بس كتلا يو مشايخوشن نا علموشن بمدقف يتلا يو اكونومي دقافوشن بمادرق سوشال دقافوشن بمادرق مسكينوشن نا يتيم تماريوش ساناتن دقمو يتمرت يتلا يو يتمرت دقاف بمادرق تللك مهبراوي ينكسكاسيوش لاي بقوله ميساتف بقعدتك علي اسلامن يمينور جماعة ويم دغمو إسلامن تكلا لا مهبر سوولاي بمولو قدس تاو لمنبر مينك ساكس جماعة نو مالتنا باوليا ميدا باوليا يدا أوا سبورت جماعة ما كان ينت يا أنوار مسجد بودن يا بلال مسجد يا نور مسجد يا أبو بكر صديق مركز مسجد يا رحمة مسجد النام يا نصر مسجد بودنوج سيتشا وتو كويتاو يا مزجاو بروجرام لي لملو في السامي يا الرسول يا رحمة نا نصر بودنوج شواتا بجماعة زند تتباكي نبر كشواتا بفيت يا ألتو يا كبر انجروج كتشواتا تجار يا متوكنا يا مزير مرحا قبرك كنا ونوال الله الله وزلي القديم الله الله وابدي النعيم آمنا بالله واليوم الآخر ثم نعيد الله باطن وظاهر أصم رسالي لله وكنا يترك طالك مكا الزمن من يوم الكبيت أنت يا رحمن نبي النبي لك أوليا يدا أوا سبورت جماعة لمد مسرت لتجاوتوش النات ملكاتوش محاضرة بجماعة أمير شيخ ياسين سمان تدرقوال إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله أما بعد أحبابي الكرام يا عند تلمدوا لرجم عمتات كواس نجمر حديث ساينجر أي جمر يا مالت برسولاتن صلى الله عليه وسلم صلاة للنبي نارد لن عند بوت علي يا الله النا يا نبي قال ساينجر صلاة على النبي سايدر رقبت يميت على فبوتا إن شاء غفر لهم وإن شاء عذبهم إلى الله كفلقة إكات أتشوال كفلقة لمرات شوي شلال إلى باند رواية دقمو يا بوتا يكي عمالتا انداهي ياتم يقم ما يهون علالو يا الله أنا يا نبي قال ساين نسابت يتالف بوتا مالي بليلا بسوستن يا رواية من حديث الله يا بوتا يا مالت እጅግ በጣም ከመያጸጸት በቃ ቢጸጸቱ ማገኙት ነገር ነው ስለዚህ ወንድሞቼ አፍያ ሰጥቶን ያአላህና የነብዩ ንግግር ለመነጋገር ላበቃን አላህ ሁላችንም አላህ እናመስግነው በተረፈ መጪው ረመዳን ነው ሁላችንም ለረመዳን እስትዕዳድ ያስፈልገናል ሰለፎቹ ወይንም ሰሃቦች 6 ወር ሲቀረው ያ ረቢ አድርሰን ይያሉ ዱዓ ያደርጉ ነበር እኛም አሁን ረጀብን አልፈናል ሻዕባን ላይ ነው ያለነው ረሱል ሰለላሁ ዐለይሂ ወሰለም ዱዓ ያደርጉ ነበር اللهم بارك لنا في رجب وشعبان وبلغنا الى شهر رمضان بأمن وأمان لنبر ጌታዬ በረጀብና በሻዕባን በረካ አርገህልን በረመዳን በሰላም በአፊያ
አድርሰን ብለው አላህን ይለምኑት ነበር እኛም አላህን እንለምነዋለን ኢንሻአላህ በተረፈ ወንድሞቼ ምንድነው ሰው ለሰርግን 6 ወር ይዘጋጃል ረመዳን ትልቅ ወር ነው ረመዳን የለውጥ ወር ነው በረመዳን ረመዳን መጥቶ ያልተቀየረ ሰው ከአላህ ረህመት ይውጣ ብሎ አሚን ተብሎ የተረገመበት ሐዲስ አለ ስለዚህ ወንድሞቼ ረመዳን ላይ ለውጥ ለማድረግ ምንድነው የተዘጋጀን የሞኝ ሞኝ አሉ ነብያችን ሰለላሁ ዐለይሂ ወሰለም ማን ይስተዋ የውማሁ ሁለቱ ቀን አንድ አይነት የሆነ ምን ለማለት ነው ዛሬም ነገም የዛሬም አመት የዛሬም 5 አመት አንድ አይነት የሆነ ሰው ቀልቡን ለመቀየር ራሱን ለመቀየር የማይዘጋጅ ሰው فهو مغبون የሞኝ ሞኝ እሱ ነው አሉ ዱንያ ላይ ለውጥ እንፈልጋለን እንታገላለን ማን ፈነቀለው ድንጋይ የለም ወንድሞች ነገር ግን ለአኺራችንስ ለረመዳን ምንድነው የተዘጋጀነው ምን ያህል ቁርአን ለማክተም ተዘጋጅተናል ከአመት ለመራቅ ምን ያህል ራሳችንን አዘጋጅተናል ዘካ የምንችል ሰዎች ዘካችን ለማውጣት ዑምራ የምንችል ሰዎች ዑምራ ለመሄድ በረመዳን ዑምራ የሄደ ሰው ከነብዩ ጋር ሐጅ እንዳደረገ ነው የሚቆጠርለት ምንድነው ዝግጅት ያረግን ያለነው ወይስ ሁሌ አንድ አይነት ነን የሚገርማችሁ ብዙ ጊዜ አስባችሁ ታውቃላችሁ ራሳችን ለለውጥ የማናዘጋጅ ሰዎች አንድ ነገር እስኪ አስቡ ስንሰግድ ከፋቲያ በኋላ መንቀራው ምንድነው ብዙ ጊዜ ሁል ጊዜ አንድ አይነት ነው መንቀራው ወይ ናጠይና ነው ወይ ዛጃ ነው ወይ የሆነ አጭር ሱራ ነው ለምን ራሳችን ለለውጥ አናዘጋጅ አሁንም እንግዲህ በአላህ ስም ጠይቀው ሁላችንም ለረመዳን ራሳችን ለመለወጥ እንዘጋጅ ሌላው ደግሞ ትልቁ ነገር አፈውቱ ለላህ እንባባል ሰው ከተኮራረፈ ኸይር ስራው አላህ ጋር ስንዝራ ይሄድ ስለዚህ ወንድሞቼ ሁላችንም አላ አላህ በቁርአን ምን ይላል አላ ትሁቡና አንይግፍር አላሁ ለኩም አላህ ምህረቱን እንዲለግሳችሁ አትፈልጉም ፋፉ ወስፋሁ አላህ ምህረቱን እንዲለግሳችሁ ከፈለጋችሁ አፈውቱ ለላህ ተባባሉ ይቅር ተባባሉ ቂመኛ አትሁኑ የኩራተኛ ኩራተኛ ማለት ሐቅን አልቀበልም የሚል ሰው ነው ስለዚህ ከሶስት ቀን በላይ መቆራረፍ አይበቃም ሁላችንም ኢንሻአላህ ለአላህ ብለን አፈውቱ ለላህ እንባባል አፈውቱ ለላህ አይሰማም አፈውቱ ለላህ እንባባል ጀማዓውን ለረጅም ጊዜ በአሚርነት ላገለገሉት ወንድም ኢስማኤል ፋቲሃ ተቀርቶ ዱዓ ተደርጓል ሸይጣን الرجيم بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين اللهم اغفر له اللهم ارحمه وعافه واعف عنه وافسح له قبره ووسع مدخله ونقه من الذنوب كما ينقي الثوب الأبيض من الدنس وإن كان صالحا فزد في إحسانه وإن كان مسيئا فتجاوز عنه اللهم بشره بالعفو والغفران بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين ለፍጻሜ በቀረቡት ሁለቱም ቡድኖች ውስጥ ለኢትዮጵያ ብሔራዊ ቡድን የተጫወቱ በመጫወት ላይ ያሉና በፕሪሚየር ሊጉ የሚጫወቱ የአወሊያ ዳዕዋና ስፖርት ጀማዓ ውጤት የሆኑ ተጫዋቾች ተሰልፈዋል። ከነዚህም ውስጥ በነስር በኩል አንዋር ያሲን፣ ጀማል ጣሰው፣ መሐመድ ኑር ናስር፣ ሀቢብ ዛኪርና ሌሎች የቡድኑ አባላት የተሰለፉ ሲሆን በራህማ በኩል ሰላሐዲን ባርጊቾ፣ አብዱል ከሪም ከድር፣ ጀሚል ከማልና ሌሎች የቡድኑ አባላት ተሳትፈዋል። ጨዋታውን ከእግር ኳስ ፌዴሬሽን የመጡ ዳኞች የዳኙት ሲሆን ጨዋታው ውበት ያለውና ሳቢ ነበር። ጨዋታውን እንድትከታተሉ እናደርጋለን። በየቦታው መዝሙሮችን ደመቅ ደመቅ አድርጓቸው። ሁለቱንም ቡድኖች መረገም ያለብን ወቅት ያለ ጨዋታ እንደሆነ ተስፋ እናደርጋለን። ቤተሩ ጀምሯል። አሁን የያዳ ቀረብኛ ከመታገል መልሳቸዋለሁ። ብራይ አሁ አክበር አላሁ አላሁ አዘልዩ ከመካን ዘመን ምን ያማር ከጌታ አንተ ያ ረህማን ነብዩ ነከ
كرفت بفيت يرحمة مسجد بودن يغنيون قطعت مت عبد الخريم كدر كمرفقار اغنيتو بدونو دستاون بسجود قلصوال سيد ጫዋታው ከመድረክ ላይ ሆኖ በአማርኛና በአረብኛ ኢብራሂም ከማልና ካሊድ መሐመድ በመተተን ለጫዋታው ድምቀት ሰጥተዋል። የዚህ የታዳጊዎች ፕሮጀክት ዋና ዓላማው ጻናቶችን በተርቢያ አሳድጎ ሻሎም ሙስሊም እና እንደዚህ በተሻሉ ኢትዮጵያውያን እንዲሆኑ ለማስቻል ነው። ስለዚህ ጆቻችንን እዚህ ስናመጣ ጥሩ ስነ ምግባር ይዘው እንዲያድጉ ለማድረግ ነው። ስለዚህ ዓላማ መደገፍ ያስፈልጋል። ይህ የአወዳ የዳዋ ስፖርት ክለብ ከእኛም ከልጅነታችን ጀምረን እዚህ የደረስበን ነው። በትልቅ ደረጃ እንድንደርስ ካደረገን አካል አንዱ ይህ የአወዳ የዳዋ ስፖርት ክለብ ነው። ስለዚህ متابعين الكرام أينما كنتم هذه النافذة ننقل لكم من استاد أولية كما تعرفون أن جماعة الدعوة الكبير من أهم الأنشطة التي تقوم بها هي مباراة بين الشباب ረፍት በፊት አንድ ጎል የተቆጠረበት የነስር ቡድን ያደረጋቸው ተረጋጋሚ ሙከራዎች ሳይሳኩለት ጨዋታው በራህማ ቡድን አሸናፊነት 1-0 ተጠናቋል። ተጫዋቾች ይገኛሉ። ቀደም ሲል ተጫዋታው የእረፍት ሰዓት ላይ ወንድም ፋሪስ ያሳየው የኳስ ጥበቦች የተመልካቹንና ታዳጊዎችን ቀልብ የሳበ ነበር። እንደናቸው ለመስወት ኢትዮ ፉትቦል ፍሪስታይል የሚል ተደረገም ያላቸው የዛ ማናጀር ደግሞ ፋሪስ ነው ብዙ ልጆችን ያስተምራል፣ ብዙ ጥረት ያደርጋል። ስለዚህ እሱን መደገፍ ያስፈልጋል። በጣም ደስ የሚል ጭሬት እያሳዩናል። አላሁ አክበር፣ አላሁ አክበር። ብዙ ነገር ይጠቅማል። ፈለግን ኳስ ድሪብል እንድናረግ ያ የሚረዳን ነገር አለ። ስለዚህ ይሄ ብዙ ምትማ
የሚማሩበት ነገር አለ። ይህንን ቃል አክባር በማከራቸው ተገኝቶ ስፖንሰር ካደረጉን ሀገራቶች ውስጥ አንዱ የታች ባልከወለድ ነጻ የባንክ አገልግሎት ይህንን በዓል ስፖንሰር በማድረጉ ለጋለ ምስጋና እናቀርባለን። አንድ ጊዜ ለታች ባንክ አንድ ለጋለ ጭብጨባ አንድ ጊዜ ኡስታዝ እንድሪስ ተማሪዎች የቀረቡ የጀማዓው የልጅነት ትዝታ የነበሩ ነሽዳዎች የጀማዓውን የረጅም ጊዜ አባላት በትዝታ ወደ ኋላ የመለሱ ናቸው። አመና ቢላሂ ወልየውሚል አኺር ቱብና ኢለላሂ ባጢን ወዛሂር
ሜዳ ላይ መጥቶ ውበት እንዲኖረው ሙነሽዶችን በማዘጋጀት በተለያየ ጊዜ ትልቅ ታሪክ ያለው የሙነሽዶች አሚር እድሪስ ማህሙድ አላሁ አክበር እድሪስ ማህሙድ አላሁ አክበር አላሁ አክበር ማሻአላ ማሻ እድሪስ ማህሙድ ማሻአላ አላሁ አክበር ለእድሪስ አንድ ጀብጀባ በተለያየ ቋንቋ ሁሉ ጊዜ የሚያስደስተን አላሁ አክበር አላሁ አክበር። ሌላኛው ተሸላሚ ትሬኒንግ ላይ ምንም ባለመቅረት ኋላ ከመጡት ከ30 አመት በኋላ የመጡ በዚህ 10 አመት አፍደሉ ታቢዒን ያለው በኳስ ብቻ ሳይሆን በመምከር ታላቅ ወንድማችን የኳሷን ቂብላ ባውቃትም ሙሐባ አለው በማለት ኮሚቴው ለሽልማት አዘጋጅቶታል። ብራኑ ጀማል ብራኑ ጀማል አላሁ አክበር አላሁ አክበር አላሁ አክበር ለብሬ አላሁ አክበር። ሌላው ተሸላሚ ለረጅም አመታት ከ30 አመት በላይ ቡድንን በመምራት ይታወቃል። ተማን በማሰባሰብ ወደር የማይገኝለት የሚላል ቡድን አስተባባሪ ነስሮ ናስር ነስሮ ናስር ቀዲም አላሁ አክበር ነስሮ ናስር አላሁ አክበር በሉ ለነስሮ አላሁ አክበር። አው ቀጣይ ተሸላሚ ኳስን እንደፈለገ የሚያዛት አሁን ልጁ ሲያንቀረቅብ አይታችኋል። ልክ እዚህ ሜዳም ኢትዮጵያ ላይ በማንቀርቀብ ወጣቶችን በማሰልጠን ታላቆችን ለቅዱስ ጊዮርጊስ ተጫውቷል፣ ለባንክ ተጫውቷል። አብዱል ከሪም ምርምር አላሁ አክበር አብዱል ከሪም ምርምር ይሉታል። ምን እንደሚመራመር እንጃ። ታዳጊዎች ቢወርዱት ሁሉም አረ ለአብዱል ከሪም ጭብጨባ አላሁ አክበር። ሌላው የቡና እግር ኳስ ተጫዋችን ደማቅ ዘመን ያሻገረው ታዋቂው ኮች ኻሊድ መሐመድ የወልዲያ አሰልጣኝ በአሁኑ ሰዓት ወልዲያን በማሰልጠን በማስተባበር ሚዲያውን ሲመራ የነበረው ለኻሊድ አንድ ጭብጨባ። አሁንም ታዳጊዎችን እያሰለጠነ ነው። አላሁ አክበር አላሁ። ሌላው በጸባዩ ሸጋ ከሰው ጋር የማይጨቃጨቅ የመን ተጫውቶ ያሳለፈ ኪራይ ቤት የተጫወተ አወልያ ለረጅም አመት በመጫወት ያንዋር ቡድን
يمعل ميدا موتر مانو جلي الله أكبر جلالو جلالو الله أكبر لجلالو عند جمجمة عمل شداو جلالو الله أكبر الله أكبر أو شكرا جمال أحمد نعم سبقنا لن قطعي شلامياتين الشخص سراي سالو يونالوس سراي سالو سراي سالو بدرست يمي تاوك تعلق واندر ما تشنو اين نشيد اهلو ميزف السنو ما شاء الله اهون تشلامي حساناتو تشن بماستبابر بماسلتن انديوم ينسر قبط اباقي فيصل الله اكبر فيصل الله اكبر فيصل او زاناتو تشن يكوتا كوتا ياسادقنو ما شاء الله بلو ليلو ليو تشلامي كواسن اندفلق يازاتال انتي اتازو ايتيوبيا لاي تلك تجاج تاواكي ما انما سلطان تتيكو السن سادنك يلا اللفة عمل شقو سبعينيو يكواس ارتيس انوار ياسين انوار ياسين الله اكبر الله اكبر انوار لانوار عندي جمجمة مورا ازميدا اول ما تلينم يتوبيا بيرا ودن مكتل سلطان ينبرنو اهونم كنان تغال اللي يمبنو وطاتو تشن يخادم ايكنيال ما شاء الله بلوز ما شاء الله انوار ليلو لغمو اندزيو تشكبتان تلك درجالا يدرسه اسكزاري ودودنو كتجمره انقوام بدونو نورو تايدلم يما يتازم مسلا جوالسو يتازبال بدونو بايدورم يمتا يمنكتا تل عمل شدانتون زاري هون نگر اكشفو عالت كوكم تجعوات سلاتيم بارغيتو سلاتيم بارغيتو ما شاء الله سلاحدين الله اكبر لسلاحدين تكبير الله اكبر ولو او جاءتا بايلورهم يليلاون اكتا تلال يايال او بدونون لوان تابكا الله اكبر الله اكبر ما شاء الله او ليلو ايهو ددر انديامر وبتن دينورو اسبونسر يادرغلنن يداشن اسلاماوي بانكن لنشلم تزغاجتنال يداشن اسلاماوي بانك توكاي علوزيو اتغباتن ما شاء الله وانتانا يمسكر ورقه تزغاجتولاچوال ياو الله اكبر بلو كلك مسلم وندماچن ناتشو او الله اكبر ما شاء الله بلاتشو او ما شاء الله الله اكبر الله اكبر او شكرا من العلن سراج شكرا ما شاء الله استاذ ناصر محمود استاذ ناصر استاذ ناصر محمود يشلموا لنا او البيتر ابراهيم واجري البيتر ابراهيم واجري ابراهيم كزي ميدا يرتانو او اهون البيتر النت فيدريشن يسرانو او تلك درجة اندي درس دوار قلت الله اكبر الله اكبر ليلو البيتراتشن ماننم سو يوقوال كيف مستد تتواقينو تلك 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 سبتي سران او مختار شافي ليلو جانياتشن مختار شافي الله اكبر بلو مختار شافي ازيو كي انداي ستاجو تتنككو او ليلو وندم انساناتوچن طواتوات متو بمكتاتل انديم دمو لزي سپونسر تلقو درشا يابركتلل يداشن بانك ماناجر ويتوكاي فيصل فيصل الله اكبر فيصل او كليل لي غرمال فيصل فيصل ما شاء الله توكاي الله اكبر غربونا شرقون ياغناني بتكنولوجي بسوشال ميديا تلك سرا يسرى سمالو خالي سمالو كله شلمات او لنيو شلمات نو
ايوه الله اكبر بلو الله اكبر اهون او دس نيلاتشو سرفرايز لارغاتشو ايه سرتفكيت نو كسرتفكيت وجي مرت موبايل على من يمكن ان يبقى تشلموال او موبايل جاي سرقنا وزي المتاو الله اكبر الله اكبر ما شاء الله ما شاء الله ليلا وزي ميدالي بطوات متو رهبن زنابي هون صحاي ميدابا ماسمر يمت التاوكو قسل سما تيري يولم سلك قدر يالات انوار وداكاو انوار وداكاو ما شاء الله ما شاء الله عجبتو ايه هلوم يا جبال ما شاء الله انوار الله اكبر الله اكبر الله اكبر ليلى اصانات وشم بما استبابرنا بممرات بطوات بممتات علي موز علي موز يا اصانات اشكوش ما شاء الله علي الله اكبر الله اكبر ليلى وكوتش توفيق اصانات وشم بما ساجد بما استبابر توفيق الله اكبر بلو ما شاء الله ما شاء الله ما شاء الله ما شاء الله قطعي شلاماتشن ما شاء الله يا أول يا تمرتفيت أستدادر سيد أسماء ريونا اللو قطعي شلاماتشن مرحبا ياو يا قواس ماتشن كوكب اللو بزي بمرجع كوميتي بمرت أو يا إساناتوش رمضان كوكب تجواز رمضان رمضان الله أكبر الله أكبر بلا تاجاكي محمد شيخ ياسين ولتنيا تشلامي محمد شيخ ياسين يتونه محمد محمد ياسين الله أكبر محمد إسماعيل محمد الله أكبر محمد ياسين محمد شيخ ياسين محمد ياسين أفضل الله أكبر ما شاء الله ما شاء الله أحمد إسماعيل أحمد إسماعيل ليلو تشلامي يتا تلك واسلطانياتشن وداخر ايدو يسمي شلج احمد اسماعيل الله اكبر من الناس الله اكبر ما شاء الله شاسين تكموتو عدنب ما شاء الله ما شاء الله فيصل على الكراش الجمعه مرحبا شكرا شيخ سيد شكرا او ولما ترى شاف الزامي درسنال اهون تشلاماتشن شلاماتشن استاذ ابو بكر عبد الله يونالو تشلامي ميونو ايونو وطعت لمن سباسب وانو مكنياتو اوليا ميدان الله اكبر بروس يا اوليا ميدان لرجم امتات بممرات يميتاوكوت سيد اسمارة اسكي الله اكبر بروساتشو اوينيان بفكر بمحبا بمعناقر زاري مكبرهم بمكنيات بلت مرتبيتو عندو وانجا جماعو ازدقاشتون وانجاو نركبو لنال سيد اسمارة ما شاء الله الله اكبر الله اكبر ايوت وانجاو ليت يالنو يمسكر ورقة مالو ما شاء الله الله اكبر الله اكبر ما شاء الله ما شاء الله شكرا ليلو شلمات ولتو وانجاو تتايونيان ان شاء الله هوني مجهر رشاو شلمات
በዛሬው ዕለት የተካሄደውን ለ ከሰባት እስከ 9 ወር ድረስ ስናካሄድ የከረምነውን ዋንጫ ያነሳው የራህማ ቡድን ተወከ። አላሁ አክበር አላሁ አክበር። አላሁ አክበር አላሁ አክበር። አዎ እዚህ እንዳሉ ያው ወዲያ ያስለመዱት ነገር አለ። ሰሌ ይባላል። አጠቃላይም በዘንድሮ የውድድር ዓመት የራህማ መስጂድ አንደኛ ሆኖ በማጠናቀቅ የዋንጫና 15000 ብር ሽልማት ሲበረከትለት፣ ሁለተኛ ሆኖ ላጠናቀቀው የነስር ቡድን የ10000 ብር ሽልማት፣ ሶስተኛ ሆኖ ላጠናቀቀው የኑር መስጂድ የ5000 ብር ሽልማት የተበረከተ ሲሆን ቢላል መስጂድ አራተኛ፣ አንዋር መስጂድ አምስተኛና አቡበከር ሲዲቅ መስጂድ ስድስተኛ ሆነው አጠናቀዋል። ከውድድሩ መጠናቀቅ በኋላ የአሸናፊው ራህማ መስጂድ አጥቂ የሆነው ሰላሐዲን ባርጊቾ ስለ ቡድኑ ድልና ስለ አወሊያ ዳዕዋ ስፖርት ክለብ ያለውን ስሜት ገልጿል። በጣም ብዙ አስተዋጽኦ ከኳሱን በስተጀርባ ባህሪም ላይ ብዙ ሀዲሶችን ትሰማለህ። እዚህ መጥተህ ከኳሱን በስተጀርባ ደግሞ ብዙ ቤተሰብ ነው፣ እንደ ቤተሰብ ነው እዚህ የምንተያየው። እንደ ቅድም እንደተባለው ብዙ ሰው የሚረዳበት ሜዳ ነው እና ከኳሱን በስተጀርባ ብዙ ነገር የምትማርበት፣ ብዙ ሰዎች የሚረዱበት፣ ብዙ ሰዎች የሚደገፉበት ሜዳ ነው እና በጣም ደስ የሚል ሜዳ ነው። ሁለት የዙሩንም ውድድር እኛ ነበር ያሸነፍነው። ዛሬ ደግሞ የጥሎ ማለፉንም ዋንጫ እኛ ነው ያሸነፍነው። ረዥም ጊዜ ሆኖታል ውድድሩ። ማሻላ በጣም ቆንጆ ነበረ፣ ደስ የሚል ውድድር ነው። ያው ይሄኛው እንደ መዝጊያ የረመዳን መዝጊያ ነበር ውድድሩ። አሁን መጪው ረመዳን ነው። ከረመዳን በኋላ ደግሞ ድጋሚ ህጻናቶች ተሰብስበው የሚሰሩበት ሜዳ ነው። ትልልቆቹም ኳስ ያቆሙም ሰዎች የሚሰሩበት ሜዳ ነው እና ሁሉም ሰው ይህንን ሜዳ በደንብ ቢጠብቀው ብዬ መልእክቴን አስተላልፋለሁ። መጪው ረመዳን ነው። ኳስም እዚህም ሆነ የትም ያስቀየምናችሁ ሰዎች አፉ በሉን። መልካም ረመዳን። በአወሊያ ዳዕዋ ስፖርት ቡድን ውስጥ ህጻናትን በማሰልጠን ላይ የሚገኘው ወንድም አብዱልከሪም ሐሰን ምርምር አመቱን ሙሉ ስለነበረው መርሃ ግብርና ቀጣይ እቅዶች ዙሪያ ሀሳቡን ሰጥቷል። ቢስሚላህ፣ ያው እንደ አያችሁት መዝጊያው በጣም ደማቅና ቆንጆ ሁኔታ ያለቀ ነው። በአመት ውስጥ የነበሩት መርሃ ግብሮች ከስድስት ዓመት ጀምሮ ታዳጊ ህጻናት ልምምድ ከስድስት ዓመት እስከ 16 ዓመት በየእድሜ ካታጎሪያቸው በሶስት እድሜ ተከፍለው ከስድስት እስከ 8 እና ከዘጠኝ እስከ 11 እንዲሁም ከ13 እስከ 16 ባሉ በተከፋፈለ የእድሜ ደረጃ አርከን በዛ ሁሉ አመት ሙሉ ልምምድን ሲሰሩ ነበር። እንዲሁም ዛሬም የፍጻሜ ጨዋታ ሲጫወቱ ነበር። ከዛ በመቀጠል የነበረው የአዋቂዎች የስድስት ቲም የተዋቀረ የጨዋታ ነበረ፣ ግጥሚያ ነበረ እንዳያችሁት። እሱም በዛሬ ፍጻሜውን አግኝቷል። ከዛ በመቀጠል ደግሞ ሁሉንም በአንድነት አቅፎ አመቱን ሙሉ የጀማው የልምምድ ወይም ደግሞ የትሬኒንግ ሰዓት አለ፣ እሱም ደግሞ ሲከናወን ነበር። አመቱን ሙሉ ሰዓቱን ጠብቆ በጥሩና በመልካም ሁኔታ ሲንቀሳቀስ የነበረ ነበር። ዛሬ ብዙ ዘርፎች ናቸው የተሰጠው፣ በህፃናት ኮከብ ተጫዋቾች፣ በእንቁላልና በጆንያ ውድድሮች፣ እንዲሁም በካዲሞች፣ በአሰልጣኞች፣ በስፖንሰርና እንዲሁም አጋር ድርጅቶች፣ ኮከብ ተጫዋቾች፣ አዋቂዎች፣ የጸባይ ተሸላሚዎች እንዲሁም እና አንደኛና ሁለተኛ የወጡ አሸናፊ ቡድኖች፣ በእነዚህና የመሳሰሉት ዘርፍ ብዙ ሽልማቶች ነበሩ። እንደ ጅማሮ በጣም ስኬታማ ነን፣ ግን ይሄ በቂና ሚያኩራራ አይደለም። በቀጣይ ብዙ ስራዎች ይሰራሉ። ማህበረሰብን ወይም ደግሞ ታዳጊዎችን ልጆችን የምትይዝባቸው መካከል አንደኛውና ትልቁ ስፖርታዊ ክንውኖች ናቸው። ከዛም ባሻገር ይሄ ነገር ልጆች ከዚህ አድገው ወደ ትልቅ አክላቃቸውና ስነ ምግባራቸው የተሻለ እንዲሆን ከሚረዱ መካከል ወይም ደግሞ ልጆቹን በበቂ ሁኔታ ልታገኝ ከምችልበት መንገድ አንደኛ የስፖርት ዘርፍ ነውና እሱም ላይ ሲሰራ ነበር። አመርቂ ነገር አይተናል። በቀጣይ ይጎላሉ ወይም ደግሞ ያስፈልጋሉ ብለን የምናስባቸውን ነገራቶች እንጨምራለን ብለን እናስባለን። ያው ረመዳን ለኢባዳ እንዲመች ተብሎ አይኖረንም፣ ወደ ኢባዳችን ነው የምንሄደው። ረመዳን አልፎ ሸዋል ካለፈ በኋላ ወደ መደበኛ ፕሮግራማችን የልጆች ስልጠና እንዲሁም የአዋቂዎች ልምምድ እንመለሳለን። ያው ረመዳን እንደመሆኑ ጊዜ ደግሞ ቀደም ብለን ፕሮግራማችን ዘግተን ለሱ የመዘጋጃ ጊዜ እንዲሆነን የተወሰነች ጊዜያት ክፍተት ሰጥተናል። በዚህ አይነት መልኩ ፕሮግራማችን እንመለሳለን። ያው ሁልጊዜ ክትትላችሁና ድጋፋችሁ አይለየን። ሁሉም ለመላው ሙስሊም ተከታይ እንኳን ለረመዳን
الله بسلام درسنا درسات شو الله أمسكنا له. بعد كلام يا أولياء يدعوا سبورت جماعة هزانتن تدعيوتشن وتاتوتشن بمسواسب. بإسلام يسنا مقبار بتربية بمانز بسنا مقبار يلاقو تنكرنا مسيو مهبل سبنا هجراتون وكلو بعلم بسبورت بتمرت يلاقى درجة لي عند درس الله فتوس تصير ثامتات. يتسرع سرعة يسقين يوت يتناسكيت تتناكرون يقتل. يهولنم تكرتنا دقاف يسفل قلي يالن. يعند شرط متوربة مستنيا وعمتة هجرة يمزجيا برنامج. የዳሰስን በት ፕሮግራም ይሄንን ይመስላል ያሙሳካ ናይዘራ ያቆ